ኢትዮጵያ ገባለን ሀዲ ገራዶም ሰርቆጥሽን ኪታቦ እንሰውት ጉዳ ምናደብ ይብከሙ ጊች ገሳን ውን ሆሳን ቤሮን አቶረች እሰምኩ ሀዲ ምናደብ ሄች ቃንቆጥሽን ሀዲ ዳኖ መንሰር በክ አማሉሌ ምናደብ ይብከሙ ቢከማንን አነነነን ፊንቶ ሰውት ጉድሽን አቶረረማኩ ሀዲ ምናደብ ጋስዶሊ ኪሳ ከበደፊ በሼከሮ ሼከሮን ኢትገገሶ ምናደብ ይሁክስ ወጫካ ከድምቾ ሜኪም ሆሮር ወሽ ጋሲ ኪሳ ዮዳኖ ሼከሮ ሴርን ኪታባማ ዮ ሰውት ቤችን ምናደብ ለምበን ቆጫንች ኤቦክ ኤድትሪምን ጉድሰኮ ኢሳ ዊተን አቶራች እሰኮስ ከዱምች አወንሳንች ሀዲ ግራድ አድል ቃልባ ገብሪ ኪዳን ጫክሰኮኩም ታባልዱምች ዋና ሆሮሮሽ ሀዲ ገጅ ምናደብ ሀዲ ገጅ ምናደብ ያኪያ ሐራሪያኮ ዳተሩን ሴልስራ ጥሩን ማዋቅር ቆጫ ማዋቅር ሚንዳን ሞልዳን ለፈልዳን ሱልዳን ጊሽዳን ናያ ይቡከመዲ ጀመራ ይድጋጋ ሱኩዮኩ ይወነ በጋኒቢ ታቡንዳ መሊክድ ባህላዊ ስርዓቶም በየደረጃን የመዋቅር ባህላዊ መዋቅር ድርሻ ባድርሻ አፍሩክ መዋቅል ደረጃ ላቸው ግምን ተም የመዋቅርና አዋዶ ሰነድ ሆ ግምን በወቀት ግጭት ቆጨም ኩዮ ሲወምጣ ከመደቀ ፈሪጃ ጆጎን ማሪም ሆ ግምዮ ወቆዲም አባ ጭቅጭቃ አምባ ጎሮ ቆጭ ኩዋራኩ ከንዲሆ መፍቴ ከንዲሆ ቀራር ማሄና ጥሚስና ይቡከ መኒ ጀመራ ወሻብሩ አብሩኩ ወሮኖ ዳንዱ ግን ምና ደባ ወንሶም ማን ሰነደ መጣተ ያውንሶኩ ይጠለቡ ክስኔ ቱሊ ቱልደን ይቡክ ቱፊትን ማጨስ ቋንን ይቡክን ይወውሳኔ እኔ ዳና መስራታኔ ህዝብሮን ለበከት ቅሬት ቆጨማ ለዚካ ህዝብሮ ቆጨሙ ቅሬታ ይቹወረን ቆጨሞ አንነው ማቶ ትሪምን ሰነዳሲሳ የኢሳም አዲስ አበባንም ኢትዮጵያ ሀዲ ሉሊ ሄሽ ቃንቃም አራንች ምን ጣጥሰኩ ኢሳም ጣክሰኩኩም ሀዲ ዞን ኦጋቶ ምንን ዞን አራንች ምንን ቢከሞሰስ ዳንዋ አናናናን ጊሽላምቤ ቶሚ ማትማንት ቢከማ በየም ኦጋት ምንሰም ባጥባጦ ኢሳም ጣክሰካ ኦንቴም ጊቺን ስዊቱ አዋንሳኑ ዊናም ቦረድሽ ኡዋኮ ኢሳም ወጫኮኩም ማዋቅራ ይባሃል አወንሳንን ምንጫን ሙይ ወሮ ያሳቦ ዋና ፍሬ አላማ ስልጣኑ ግን ማሲሱ ግን ካባላ የስልጣና ግን ሙዮ ምነክ ተጨማሬ ሆንሲ ተሞማት ወንጭ ማራኒ ፍራጋኒ ለማኒ ችሎ ጠባላት ያ ይግባኝ ማጨሶኮ ዋሩ ይግባኛል ውሳኔ ድምጽ ብልጫይን ውሳኔኮ ኩኮሚ ምናደብ ቄድትሮቢክን ምናደብ ካክላ በክሽ ኢሶስቲሲሽ ወካ በየም ሀዲዞን ኦጋቶ ምንን ማቅርባ ተከምሰም ላይሰኮኩም እንተም ግቼ ሲዋሮ አቤታት ግቺ በላያኮ አቤታት አአ ውሳኔ ወቁ ውሳኔ ተፈጻሚ ውክስ ተከታተሎ ባይለ ጋሮ ሀዲ ቢቹወረን ቆጨማው ቢቻውን ትነጣቂያ መፍቴው ወደበኝ ሀዲ ዞን ፍርድምን
kanneen lageen wacinsaam baati mateyo ochno mogaran mikikira jemmallam qattaayan fiti memreennam jemmallom federal darajan nem yesam matchilo tadisabayo bikin danam simmineta anfam ህብረተሰብ ሊንጎንን ሙያይንም ውቀትንም ላችንም ሁሉ እሽን አደራየውም ከደምቾም ዳያማን ላምቤንስም ኢትዮጵያ ቀሰማን ዋርዲዩ ሐኪምት ጎባን ተስፋይ ሀዲ ምናደብ ላምቤን ጊቻነኖ ሞምኩዮ ቅድ ትራሞስ ወጫኮኩም ኩሳዊቶሚም አድል ሰርገፊኦ በይሳም ሀዲ ምናደብ ማቴዮም ቆጥሶ እሽን ጻክሰኮኩም ኩዬች ካንካም ዳኖም ሰርቆጥሽን ሉሌ ምናደብ ላምቤይ ዋሩ ቢከማኑ ዊን ሳዊቴን ኢተሙክስ አረግሊረ ማኮይሰም ወጫካ ምናደብንም ኩዬች ካንግ ሰሪ አድል ሰሪ ማቴይ ማተማን ኢዩክስ ማናንም ሀዊ ኤቦ በይሳም ጫክሰኮኮም